እጅግ የተወደዳችሁና የተከበራችሁ የሊድስታር ቴሌቪዥን ተከታታዮችና አድማጮች ጌታችን ኢየሱስ ክርስቶስ በእያላችሁበት ስፍራ ይባርካችሁ። ዛሬም ወደናንተ እግዚአብሔርን ቃል ይዤ ስቀርብ ከፍተኛ ደስታ ይሰማኛል። ውድ ወገኖቼ ሆይ ቅርብ ጊዜ በኬንያ በናይሮቢ ኬንያ እንዲሁም በአዲስ አበባ በነበረኝ አገልግሎት ስለ ጸሎታችሁ ስለ ትብብራችሁ ስለ ድጋፋችሁ ጌታን እጅግ አከብራዋለሁ። በተለይ በቀጠና 2 ሙሉ ወንጌል ቤተክርስቲያን በነበረኝ አገልግሎት እግዚአብሔር እጅግ ነበረ የባረከኝ። ከሰጠውት ይልቅ የተቀበልኩት እጅግ ይበዛ ነበር። በጣም ከማከብራቸው ከመወዳቸው በጣም እግዚአብሔር በህይወቴ ከሰጠኝ ውድ ወንድሞች እነ ፓስተር ፈቃዱ ኦፍጋ እነ ፓስተር ተመስገን ብርሃኑ እነ የመሳሰሉት ወንድሞች ከኔ ጋር ያሳለፉት ጊዜ የፍቅር ጊዜ የቤተክርስቲያን ሽማግሌዎች እጅግ ህይወቴን ነበር የባረከው። ውድ ወገኖቼ ሆይ አሁን ደግሞ በሳውዝ አፍሪካ በደርበን ሳውዝ አፍሪካ አገልግሎት ለማድረግ ዝግጅት ላይ ነንና በጸሎታችሁ አብራችሁን እንድትሆኑ በትህትና እለምናችኋለሁ። ደርበን ሳውዝ አፍሪካ በሚኖረን አገልግሎት ለመሳተፍ በጆሃንስበርግ በደርበን እና በፕሪቶሪያ እንዲሁም በተለያዩ የሳውዝ አፍሪካ ግዛት ያላችሁ ወገኖች ብትካፈሉ ከፍተኛ ደስታ ይሰማኛል። በዛ በመተገኘው ቤተክርስቲያን ፓስተር ዴቪድ አላንጎን በማናገር በዛ ስፍራ እንድንገናኝ ግብዣ አደርግላችኋለሁ። ሳውዝ አፍሪካ እግዚአብሔር እንድናገለግለው ፈቃዱ ስለሆነም ደግሞ ከፍተኛ ደስታ ይሰማኛል። ስለዚህ በዚህ አጋጣሚ በሳውዝ አፍሪካ ያላችሁን ወገኖችን ላገኛችሁ እንዲሁም ደግሞ ላገለግላችሁ ወዳለሁ በዛ እንድንገናኝ ግብዣዬን አስተላልፋለሁ። በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የእግዚአብሔር ልጅ የዲያብሎስን ሥራ ሊያፈርስ ተገለጠ ይላል። የእግዚአብሔር ልጅ የዲያብሎስን ሥራ ሊያፈርስ ተገለጠ። ያንን ነው ዛሬ ከእናንተ ጋር የምካፈለው ኃይለኛ አስደናቂ ግልጽና አጭር የሆነ የእግዚአብሔር ቃል ነው። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ የሰይጣንን ሥራ ሊያፈርስ ተገለጠ። በመጀመሪያ ደረጃ በዚህ ቦታ ላየው የምወደው የሰይጣን ሥራ ምንድን ነው የሚለው ነው። የሰይጣን ሥራ ምንድን ነው? ሰይጣን በመጽሐፍ ቅዱስ ውስጥ በተለያየ ስም ይጠቀሳል። ሰይጣን ይባላል፣ ሉሲፈር፣ ጋኔን፣ ዲያብሎስ ይባላል። እነዚህ ሳጥናኤል፣ እነዚህ ሰይጣን የክፉ የሆነው መንፈስ ነው። ከእግዚአብሔር ፊት የተጣለ ተቃዋሚ የሆነ ከሳሽ የሆነ የሰው ልጆች ከሳሽ የሆነ የቅዱሳን ጠላት የሆነው የእግዚአብሔርም ጠላት የሆነው ሰይጣን ነው። ተቃራኒ ሥራ አለው። እነዚህ ሥራዎቹን እስቲ አጠራጠራ አድርጌ ልንገራችሁ። የምናገረው ከመጽሐፍ ቅዱስ ነው። ከዘፍጥረት ጀምረን በምንመለከትበት ጊዜ የመጀመሪያው እና ዋነኛው የሰይጣን ሥራ በሰዎችና በእግዚአብሔር መካከል ያለውን ግንኙነት መስበር ነው። በእግዚአብሔርና በሰዎች መካከል ያለውን ግንኙነት መስበር ነው። ይሄ እንግዲህ በእግዚአብሔርና በሰዎች መካከል ያለውን ግንኙነት እንዴት ነው የሚሰብረው? የእግዚአብሔርን ቃል ከሰዎች በመውሰድ በማጣመም በማሳት እና በማሳሳት ነው። ሰዎች በእግዚአብሔር ቃል ላይ ያላቸው የተነከረ አቋም እንዲሳሳት እንዲዛነፍ እንዲሰበር በማድረግ ሰይጣን የመጀመሪያ ሥራውን ይሰራል። የመጀመሪያው ሥራ በእግዚአብሔርና በሰው መካከል ያለውን ግንኙነት መስበር ነው። ያንንም የእግዚአብሔርን ቃል በመውሰድ ነው። ሁለተኛው በሰውና በእግዚአብሔር መካከል ያለውን ግንኙነት ከሰበረ በኋላ በሰውና በሰው መካከል ያለውን ግንኙነት ደግሞ መስበር ነው። ሰይጣን በሰዎች ሕይወት ጣልቃ በገባ ጊዜ በመጀመሪያ አዳምና ሔዋንን አካሰሰ። አዳምና ሔዋንን ካካሰሰ በኋላ አዳምና ሔዋንን ከእግዚአብሔር ለየ። ቀጥሎም ደግሞ ልጆቻቸውም ደግሞ እንዲጋደሉ አደረገ። ቃይልና አቤል እንዲጋደሉ አደረገ። መካሰስ፣ መጋደል፣ መጣላት፣ አንደኛው አንደኛውን ማሳደድ፣ አንደኛው አንደኛውን መሸሽ። ሰው ከእግዚአብሔር ሲለይ እርስ በራሱም ይለያያል። ብዙ ጊዜ ስለ ሀገር አንድነት፣ ስለ ቤተ ክርስቲያን አንድነት፣ ስለ ሕዝብ አንድነት በሚናገሩበት ጊዜ
አንድነት መሰረቱ ምንድነው? የአንድነት መሰረቱ ራእይ ነው። ሰዎች በአይናቸው በጆሮአቸው በመንፈሳቸው በህሊናቸው በልቦናቸው የተለያየ ነገር የሚያዩ ከሆነ ሺ ጊዜ አንድ ዘር ቢሆኑ አንድ ቋንቋ ቢሆኑ አንድ ዜጋ ቢሆኑ አንድ መልክ ቢኖራቸው አንድ ሊሆኑ አይችሉም። የአንድነት መሰረቱ አንደኛ መለኮት ነው፣ ራእይ ነው፣ የመንፈስና የነፍስ ህብረት ነው። ለሚታየው ነገር አንድነት፣ የማይታየው ነገር አንድነት ወሳኝ ነው። የሚታየው ነገር ሁሉ የማይታየው ነገር ነጸብራቅ ነው። ሰው መንፈሳዊ ፍጡር ነው። መንፈሳዊ ፍጡር ስለሆነ መንፈስ ይነዳዋል፣ መንፈስ ይገፋዋል። ከሰው ልጆች በስተጀርባ ከሰው ልጆች ህሊና ከሰው ልጆች መንፈስ ከሰው ልጆች ህይወት በስተጀርባ ሰዎችን የሚገፋ ሰዎችን የሚነካ ነገር አለ። እሱም ደግሞ መንፈስ ቅዱስ ይባላል። ሰዎች ከእግዚአብሔር ሲለዩ ከርስ በራሳቸውም ተለዩ። ቤተሰብ ፈረሰ፣ ወንድም ወንድሙን ገደለ፣ ህዝብ በህዝብ ላይ ተነሳ። ከዛም በኋላ ምድር ተበጣበጠች። ይሄ ምንድነው? የሰይጣን ስራ ነው። ከእግዚአብሔር ሰውን ከለየ በኋላ ከሰው ልጆች መካከል ቤተሰባዊና ወንድማማቻዊን ፍቅር ሰረቀ። ዛሬ ልብን ከሚሰብሩ አሳዛኝ ነገሮች አንዱና ወሳኙ የሚዋደዱ ባልና ሚስት መለያየት ነው። ለዚህ ነው እግዚአብሔር ፍቺን ይጠላል የሚለው። God hates divorce የሚለው እግዚአብሔር ፍቺን ይጠላል። ለምንድን ነው የሚጠላው? እነዚህ የማይተዋወቁ ሰዎች፣ ባዕዳን ሰዎች፣ በተለያየ ቤተሰብ የተወለዱ ተዋደው ተፋቅደው ተፋቅረው ተጋብተው ሰው በቴክኖሎጂ በገንዘብ ሊፈጥረው የማይችለውን ልጆች ሕፃናት ፈጥረው አንድነት ፈጥረው ይሄ እግዚአብሔር አንድ ያደረገውን ሰው አይለየው የተባለውን ግን ጥል አድርጎ ሰይጣን ሲለያየው እግዚአብሔር ያንን ይጠላዋል። ይጠላዋል ወገኖቼ ሆይ ይጠላዋል። ዛሬ ምድራችንን እያመሳቀለ በተለይ ምዕራቡን ዓለም እያመሳቀለ ያለው ሰይጣን በዚህ ነው። ከእግዚአብሔር ሰዎችን ይለያል፣ ሰዎችን ከሰዎች ይለያል፣ ቤተሰብን ያፈርሳል፣ ትዳርን ይበጠብጣል። ከዛም በኋላ ወንድምን በወንድም ላይ ህዝብን በህዝብ ላይ ያነሳል። ሶስተኛው የሰይጣን ስራ ይህንን ካደረገ በኋላ መበላለጥን ያመጣል። አንደኛው አንደኛውን እንዲጨቁ ነው ደግሞ ያደርጋል። እንደዚህ ይላል፣ ከዚህ በኋላ ፈቃድሽ ለባልሽ ይሆናል፣ ለሱ ትገዣለሽ ይላል። ሴቶች ከወንዶች በታች እንዲሆኑ አንደኛው በጾታ በዘር በነገድ በቋንቋ በመልክ በዜግነት በሀብት ደረጃ ሰዎችን በመከፋፈል ላይኛውና ታችኛው የበላይና የበታች ገዢና ተገዢ ጌታና ባሪያ እያደረገ የሚመራው ሰይጣን ነው። ይሄ አይነት ሲስተም ወገኖቼ ሆይ ገዢውንም ተገዢውንም ለባርነት ይዳርገዋል። ዛሬ የባርነት ስርዓተ ማህበር ከዓለም ተገርስሶ ያለ እንዳይመስላችሁ በጣም በሰፊው ተንሰራፍቶ ነው ያለው። በዓለማችን ላይ ብዙ ሰዎች ለባርነት ተይዘው ይሸጣሉ፣ ብዙ ሴቶች ይሸጣሉ። ሂውመን ትራፊኪንግ ይባላል። ይሄ በዓለማችን ላይ እጅግ ተንሰራፍቶ የሚገኝ እርግማን ነው። ሰው የሰውን ልጅ በገንዘብ ይለውጠዋል፣ በስልጣን ይለውጠዋል፣ በህይወት ደረጃ ይለውጠዋል። ሰው ራሱን ለማሸነፍ ምግቡን ለማሸነፍ ገንዘብን ለማግኘት ሲል የሰው ልጅ አሳልፎ ይሰጣል። በጣም እጅግ ከሚያሳዝነኝ ነገር በባሪያ ሽያጭ ዘመን በኢትዮጵያም ታሪክ በነበረ የባሪያ ሽያጭ ዘመን አንድ ታሪክ በማነብበት ጊዜ ብዙ ሰዎች በአምልኮ ስም እስቲ ኢየሩሳሌም ሄዳችሁ ለማምለክ የምትፈልጉ ብለው ከኢትዮጵያ ብዙ ሰዎችን ሰብስበው በመካከለኛው ምስራቅ ይሸጧቸው ነበር። ሃይማኖተኛው ጌታን ለማምለክ ኢየሩሳሌምን ሄዶ ለማየት ጌታ የተወለደበትን ጌታ የሞተበትን አያለው ብሎ ተነድቶ በጀዳ ላይ በኦማን ጆርዳን ላይ በቤሩት ሌበነን ላይ እስከ ህንድ ድረስ እስከ ቴህራን ኢራን ድረስ የተሸጡ በጣም ብዙ ምስራቅ አፍሪካውያንና በባርነት የተሸጡ ሰዎች እንዳሉ ታሪክ ይመሰክራል። አልቆመም፣ ዛሬም በብዙ ስፍራ አለ ይሄ
እርግማን ነው ይሄ የሰይጣን ዲሁማናይዝ ያደርጋል ሰውን ሰውን ከሰውነት በታች እንዲኖር ያደርጋል አራተኛው ፍጥረትን ደግሞ ፍጥረትን ያበላሻል ያስረግማል መሬት ለምን እንዳይሆን እንዳያፈራ ያደርጋል ወገኖቼ ወይ ገበሬ አርሶ እንዳይረካ ብዙ ጊዜ ሰዎች ሰነፍ ሆነው አይደለም ገበሬዎች የሚራቡት ዝናብ በማጣት መሬቱ በመበላሸት አንዳንድ ጊዜ ተምች በመምጣት አንዳንድ ጊዜ ኩብኩባና አንበጣ በመምጣት እርግማን ያደርጋል የሰው ልጆች እንዳያፈራ የሰው ልጆች ላብ ትጋት ወደ ፍሬ እንዳይለወጥ የሚያደርግበት ጊዜ አለ ተግቶ በመስራት ብቻ አይደለም የሰው ልጅ የሚበለጽገው ተግቶ በመስራትና ያምላክን በረከት በመቀበል ነው ተግቶ በመስራትና ያምላክን በረከት በመቀበል ነው ቅርብ ጊዜ በአውሮፕላን ከኢትዮጵያ ወደ አሜሪካን በመበርበት ጊዜ ከጎኔ የተቀመጠውን ሰው ስሙን አልጠራም እጅግ በጣም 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 ታዋቂ ሰው ነበር በኢትዮጵያ የአርት ታሪክ ውስጥ ለዘመናት ከኃይለ ሥላሴ ዘመን ጀምሮ እና እንዴት ጎን ለጎን እንደተቀመጠን ይገርመኝ ነበር ይህ ሰው ክርስቲያን መሆኑንም አላውቅም ነበር ልክ ከጎኔ ቁጭ እንዳለ ሽማግሌ ነውና ተመስገን አለ አይት አደረገኝና አዎ ተመስገን አለኝ በጣም ሲሪየስ እንደሆነ ህይወት ለሱ ሲሪየስ እንደሆነች ገባኝ አምላክን ማመስገን አውሮፕላኑ ተነሳ ረጅም ሰዓት በረረ ዋሽንግተን ዲሲ ላይ መጥቶ በጠዋት በሚያርፍበት ጊዜ አሁንም እጁን አነሳና ተመስገን አለ ወገኖቼ ሆይ ያየሩን ሁኔታ የሚቆጣጠር እግዚአብሔር ነው በምድር ላይ ያለውን ነገር የሚቆጣጠር እግዚአብሔር ነው ወገኖቼ ሆይ ስለዚህ ሰይጣን ከመሰራው ነገር ምድርን ማስረገም ነው እሾህና ኩርንችት እንድታበቅል ምድር እንዳታፈራ ሰዎች ላበላብ ሆነው እንዲሰቃዩ ያደረገው የሰይጣን እርግማን ነው ሌላ ድህነት አቤት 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 ድህነት ወገኖቼ ሆይ የእግዚአብሔር በረከት አይደለም ድህነትን በረከት ነው ብሎ የሚቀበል ሰው ካለ እኔ በእውነት ጤነኛ ነው ማለት ያስቸግረኛል ድህነት በረከት አይደለም ድህነት ወገኖቼ ሆይ ልንዋጋው ልንለየው ልንጠላው ልንጸየፈው ልንገላገለው የሚገባ ጉዳይ ነው ድህነት ማለት ምግብ ፈልጎ ማጣት ነው ሐኪም ፈልጎ ማጣት ነው ትምህርት ፈልጎ ማጣት ነው ጤና ፈልጎ ማጣት ነው ሰላም ፈልጎ ማጣት ነው ዕውቀት ፈልጎ ማጣት ነው ድህነት ያሳጣል ሰዎች ድሃ እንዲሆኑ በድህነት ካባ እንዲኖሩ ጌታችን ኢየሱስ ክርስቶስ ሰዎች ድሃ ነው ይሉታል ምንም የለውም ይሉታል እስቲ በእውነት መስክሩ ድሃ 5000 ሰው ቁጭ አድርጉልኝ ልጋብዝ ሲል አይታችሁ ታውቃላችሁ ድሃ ከአሳ አፍ ወርቅ አውጥቶ ግብር ሲከፍል አይታችሁ ታውቃላችሁ ድሃ ወገኖቼ ሆይ በሁለት አሳና በአምስት እንጀራ 5000 ሰው ሲመግብ አይታችሁ ታውቃላችሁ ድሃ በውሃ ላይ ሲሄድ አይታችሁ ታውቃላችሁ ድሃ የታለ ሲባል ሂዱ ያህያ ውርንጫ አምጡልኝ በክብር ገባለው ሲል አይታችሁ ታውቃላችሁ ደሃ በሀብታም መቃብር ውስጥ ሳይከፍል ሳይቆፍር ሳይስቆፍር ሲቀበር አይታችሁ ታውቃላችሁ ደሃ ማለት በኪሱ ሀብታም ማለት በኪሱ ገንዘብ ከምሮ የሚሄድ ማለት አይደለም በፈለገው ሰዓት የሚያስፈልገውን ማሟላት የሚችል ማለት ነው ሰይጣን ሰዎችን በድህነት እርግማንና እስራት ስር እንዲኖሩ ያደርጋቸዋል ሌላኛው የሰይጣን ትልቁ መሳሪያ ትልቁ መፎከሪያ ሞት ነው ገልሃለው ይላል በመጽሐፍ ቅዱስ ከሰይጣን ውድቀት በኋላ በሰይጣን ምክንያት ሰው ከወደቀ በኋላ የመጨረሻው በዘፍጥረት ምዕራፍ 3 ላይ የተነገረው እርግማን ትሞታለህ ነው ከአፈር ነው የመጣው ወደ አፈር ትመለሳለህ ትሞታለህ ነው የሰይጣን ኦልቲሜት ታርጌቱ የሰው ልጅ እንዲሞት እንዲጠፋ ከዚህ ምድር ላይ እንዲከስም ነው ጌታችን ኢየሱስ ክርስቶስ ወገኖቼ ያድነው ሊዋጋ የመጣው
ሞት ሆይ መውጊያ የታል የተባለው ለዚህ ነው። ወገኖች ሆይ ትገላለው ነው የሚለው። ሌላው ሰዎች በምድር ላይ በሚኖሩበት ጊዜ ሰዎች በእግዚአብሔር ላይ ያላቸው እምነት እንዲጣመም፣ ሰው ያለ እምነት እንዲኖር፣ ሰው ያለ አምላክ እንዲኖር፣ ሰው ያለ እግዚአብሔር እንዲኖር ነው የሚፈልገው። ኤቲዝም ብቻ አይደለም ይሄ፣ ፈንደመንታል ራዲካል ሂዩማኒዝም ይባላል። ሰው የራሱ ጌታ ነው። ሰው የራሱን እጣ ፈንታ ይወስናል። ሰው የራሱን የህይወት አቅጣጫ ያስቀምጣል። ሰው የራሱን ጌታ ይሆናል። ሰው በራሱ ላይ ሰው ራሱን ይገዛል። ሰው ራሱን ያሸንፋል። ሰው ራሱን ይመራል የሚል ሰው በራሱ ላይ ሙሉ ስልጣን አለው የሚለውን ዲክለሬሽን እንዲያመጣ የሚያደርግ ሰይጣን ነው። አምላክ አያስፈልግህም። በጣም ትዝ ይለኛል ቆይቷል የዛሬ ቢያንስ የዛሬ 20 አመት ይሆናል በአዲስ አበባ በነበርኩበት ጊዜ በመካኒሳ መካነ ኢየሱስ ቤተ ክርስቲያን እጅግ የማከብራቸው አቶ ቴዎፍሎስ የሚባሉ ሰው ሰውና አምላኩ የሚል ጧጧት ያስተምሩ ነበር ለስድስት ወር። ሰውና አምላኩ አቶ ቴዎፍሎስ ቀና ይባላሉ ትዝ አለኝ። በጣም ይገርመኝ ነበር ያ ትምህርት ሰውና አምላኩ። ወገኖቼ ሆይ ሰው ያለ አምላኩ ምንድነው ትርጉሙ? ግርማው ማን ነው? ሞገሱ ማን ነው? ጋሻው ማን ነው? ጥበቡ ማን ነው? ኃይሉ ማን ነው? ዋስትናው ማን ነው? ዘላለማዊነቱ ማን ነው? ራእዩ ምንድነው? አላማው ምንድነው? ትርጉሙ ምንድነው? የሰው ልጅ ያለ እግዚአብሔር ክብር ለእግዚአብሔር ይሁን። የሰይጣን ስራ እንግዲህ እነዚህ ናቸው። ሰውን ከእግዚአብሔር መለየት፣ ሰውን ከሰው መለየት፣ በሰው መካከል መበላለጥና ሰውን ዲሂዩማናይዝ ማድረግ፣ ከዛም በኋላ ሰዎች በምድር ላይ አርሰው ኖረው እንዳይኖሩ ፍጥረትን ማበጣበጥ፣ ማበላሸት፣ የሰውን ልጅ ምርትና ስራ ማኮረመ ማመስ፣ በሞት ማስፈራራት፣ ከዛም በኋላ ሰውን የራስ ጌታ ነው አምላክ አያስፈልግም ብሎ እንዲህ አይነት ትምህርቶችን ማምጣት። ይህ ከሆነ መጽሐፍ ቅዱስ የሰይጣንን ስራ ብቻ ነግሮን አይተውም። ክብር ለእግዚአብሔር ይሁን። እንደዚህ ይላል የእግዚአብሔር ልጅ ኢየሱስ ክርስቶስ የሰይጣንን ስራ ሊያፈርስ ተገለጠ ይላል። ትንቢት መጣ ወደ ህይወቴ ተቀበሉ። በጌታ በኢየሱስ ክርስቶስ በህይወታችሁ ዙሪያ ሰይጣን የሰራው አሁን ደግሞ እየሰራ ያለው ወደፊትም የሚሰራውን ነገር እኔ በኃይሌ አፈርሰዋለሁ ይላል። የተዘረጋ የእግዚአብሔር ክንድ ይታየኛል። ሃሌሉያ። የተዘረጋ የእግዚአብሔር ክንድ ሰይጣን በድብቅ በግልጽ በሩቅና በቅርብ በመሆን ያቀደው ያጠነጠነው ያሴረውና ያዘጋጀው ማንኛውም አይነት የዲያብሎስ ሥራ በኢየሱስ ክርስቶስ ረጅም ኃይለኛና ጠንካራ ክንድ ደቋል ይላል ጌታ። አደቀኩት ይላል ጌታ። ሮፓክላ ዶና ማሻሮላ ዳባ ሲሪያ በቤት ዙሪያ፣ በጤና ዙሪያ፣ በቢዝነስ ዙሪያ፣ በትምህርት ዙሪያ፣ በቤተ ክርስቲያን ዙሪያ፣ በአገልግሎት ዙሪያ፣ በሀገር ዙሪያ፣ በመንደር ዙሪያ፣ በስም ዙሪያ፣ በሰፈር ዙሪያ፣ በልጆች ዙሪያ ሰይጣን ያሴረው በእግዚአብሔር ረጅም ክንድ በኢየሱስ ስም ደቀቀ ዛሬ። ሃሌሉያ፣ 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 ሃሌሉያ። ደስ ይበላችሁ በያላችሁበት ስፍራ ተቀበሉ። የሰይጣን ስራ እግዚአብሔር አፈረሰው። የሰይጣንን ስራ ወገኔ እግዚአብሔር የሚያፈርሰው ላንተ ስልጣን በመስጠት ነው። ትጫማዋለህ፣ ትረግጠዋለህ፣ ታደቀዋለህ፣ ታፈርሰዋለህ፣ ትጥሰዋለህ፣ ታሸንፈዋለህ። ይህንን ደግሞ እግዚአብሔር በኃይሉና በስልጣኑ ባንተው ህይወት ያደርገዋል። ምንድን ነው እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገው? አንደኛ እንደዚህ ይላል የሰይጣን ስራ ሊያፈርስ ተገለጠ። የመጀመሪያው የሰይጣን ስራ ሰውና አምላክን መለየት ከሆነ የመጀመሪያው የኢየሱስ ስራ ሰውና አምላክን ማስታረቅ ነው። እንዴት ነው ያስታረቀው? ሃሌሉያ! ኦ ሃሌሉያ! እንዲህ ነው የሆነው ይላል ቃልም ስጋ ሆነ፣ ከዛም በኋላ በመካከላችን እውነትንና ጸጋን ተሞልቶ
አደረ ገባ የእግዚአብሔር ልጅ ኦ ሃሌሉያ ወደ ቤት ገባ ወደ ድንኳን ገባ ወደ ኑሮ ገባ ወደ ነፍስ ገባ ወደ መንገድ ገባ ወደ ጉዳይ ገባ ሃሌሉያ እውነትን ይዞ ጸጋን ይዞ ይቅር ሊል ሊምር ሊያጽናና ሊፈውስ ሊዳስስ አሸናፊነትን ሊሰጥ ሊቀባ ሃሌሉያ ኃይልን ይዞ ገባ ክብር ለእግዚአብሔር ይሁን ወገኖቼ ሆይ ከዛም በኋላ ሲገባ የገባው አገባብ የዲያብሎስን ስራ በዘላለማዊ ክንዱ አደቀቀው ስሙ የተባረከ ይሁን ሰይጣን ምንድነው ያደረገው የእግዚአብሔርን ቃል አጣመመ የእግዚአብሔርን ቃል ሰረቀ የእግዚአብሔርን ቃል እንዳናስተውለው አደረገ ዛሬ ግን ቃሉ ራሱ ስጋ ሆኖ በመካከላችን አደረ እሱ አይጣመምም እሱ አይከለስም እሱ አይበላሽም እሱ አይበረዝም እሱ አይሰናከልም እሱ አይቸገርም በዘላለማዊ ጽድቅ በዘላለማዊ እውነት በዘላለማዊ ቅባት በዘላለማዊ ክብር ገባ ሃሌሉያ አውጅለኛል ኢየሱስ ክርስቶስ የእግዚአብሔር ቃል ስጋ ሆኖ ወደ ኢትዮጵያ ምድር ገባ ሃሌሉያ በኢትዮጵያ ምስራቅ በምዕራብ በሰሜን በደቡብ ቃሉ ስጋ ሆኖ ገባ ሃሌሉያ ራባጋላባዶና ማሻራላቦዲያ የአጋንንትን ዙፋን ሊያፈርስ የጠላትን ጭንቅላት ሊቀጠቅጥ የዲያብሎስን ስራ ሊበታትን እግዚአብሔር ገባ በልጁ በኢየሱስ ክርስቶስ ደስ ይበላችሁ በፊት ለፊታችሁ የእረፍት የእልልታ የሆታ የድል የደስታ ዘመን ነው ያለው እግዚአብሔር የተመሰገነ ይሁን እውነትንና ጸጋን ተሞልቶ በቤት ያደረ በዛ ቤት ሌላ ደባል የአጋንንት ስራ ሊኖር አይችልም ኢየሱስ ገብቷል ሌላው ይወጣል ኢየሱስ መጥቷል ሌላው ይባረራል ክብር ለእግዚአብሔር ይሁን ሃሌሉያ ሁለተኛው በሰውና በሰው መካከል የነበረውን ጠላትነት አስታረቀ የጥልን ግርግዳ አፈረሰ ግሪክ የለም አይሁድ የለም ጨዋ የለም ባሪያ የለም ወንድ የለም ሴት የለም ጌታ የለም ባሪያ የለም አንድ ነው ክብር ለእግዚአብሔር ይሁን አንድ አደረገን ጌታ አዋደደን ጌታ ዛሬ በተለያየ መስመር ሰርተው የሚጣሉ ሰዎች ሞኞች ናቸው ያለፈበት አጀንዳ ነው እሱ በዘር በቋንቋ በዶክትሪን በነገድ በሀብት ደረጃ በዘር ሀረግ ደረጃ በዜግነት በመልክ በወንዝ በሰፈር እየተለያዩ መጣላት መለያየት ዘመን ያለፈበት ያረጀ ያፈጀ አላስፈላጊ ጦርነት ነው ያ ጦርነት አልፎበታል ያንን መዋጋት የሚፈልጉ ሰዎች አልፎበታል ያ አጀንዳ አርጅቶ ተቀዶ ተጥሏል ከተጣለ 2000 ዓመት ሞላው ማንንም ከማንንም አይበልጥም ማንንም ከማንንም አያንስም ኢየሱስ ክርስቶስ የሰውን ዘር በሙሉ ከታላቁ እስከ ታናሹ በአንድ ዋጋ ገዛ። በክርስቶስ ኢየሱስ ደም ገዛን። ክርስቶስ ኢየሱስ ደም ያ ቫልዩ ያ ወርዝ ሁላችንን እኩል አደረገን። ክብር ለእግዚአብሔር ይሁን። መበላለጥ የለም። የእረፍት ዘመን ነው። ሰይጣን ሌላው ትልቁ መሳሪያው ሞት ነው። በሞት ነው ሰዎችን የሚያስፈራራው። ያም ደግሞ ተሰበረ። የሞትን ስልጣን የሞትን ጉልበት የሞትን ኃይል ሰበረው ከዚህ በኋላ ከዚህ ሰዓት በኋላ ብሞት ከአንድ አመት በኋላ ብሞት ከሶስት አመት በአመት በኋላ ብሞት ትርጉም የለውም እኔ የዘላለምን ህይወት ጀምሬያለሁ ያው የምኖረውን ካባውን ነው መቀየረው ይሄንን አሮጌ ቱታ አወልቀውና አዲስ የማያረጅ የዘላለማዊ ክብር ቱታ ኢየሱስ ያለብሰኛል ከርሱ ጋር አንድ ቀን እገለጣለሁ ከአንድ ሰዓት በኋላ ብሞት ከአንድ አመት በኋላ ብሞት ከ10 አመት በኋላ ብሞት ከ20 አመት በኋላ ብሞት ምንም ትርጉም የለው ክብር ለእግዚአብሔር ይሁን እኛ የዘላለምን ህይወት ጀምረናል ሀገራችንን እናውቃለን ዜግነታችንን እናውቃለን መብታችንን እናውቃለን ዘላለማዊነታችንን መለኮታዊነታችንን መንፈሳዊነታችንን እግዚአብሔር ልጆች መሆናችንን እናውቃለን ይሄን ደግሞ በአብ በወልድ በመንፈስ ቅዱስ በመጠመቃችን ቅዱስ ስጋውና ደሙን በመብላታችንና በመጠጣታችን
ሕያው እና ዘላለማዊ ቃሉን በማመናችን የናዝሬቱ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በመቀበላችን ሁሉ ሆኖልናልና ዘላለማውያንን ዘላለማውያን ደስ ይበላችሁ። የእግዚአብሔር ልጅ ሃሌሉያ የዲያብሎስን ሥራ ሊያፈርስ ተገለጠ። ዛሬ ምንድነው የሚያስፈራራ የዲያብሎስ ሥራ? ከነዛ 8ቱ የዲያብሎስ ሥራዎች ባንተና ባምላክ መካከለ ያለው ግንኙነት ምን ይመስላል? ክርስቶስ ያድሳዋል በመንፈሱ። በቤተሰብ፣ በጎረቤቶች፣ ባልደረቦች ዙሪያ ከሰዎች ጋር ያለ ግንኙነት ምን ይመስላል? ኢየሱስ ያድሳዋል። የበላይነትና የበታችነት፣ የጭቆና፣ የዘረኝነት፣ የበላይነትና የበታችነት መንፈስ ምን ይመስላል? ኢየሱስ ሁሉን እኩልና አንድ አድርጎታል። እንዴት ነው የሥራ ቦታ? እየተባረከ ነው? የእጅ ፍሬ እየተባረከ ነው? ኢየሱስ ይባርከዋል። ድህነትን ይገፋል። የሞትን ሥልጣን ይሰብራል። ዘላለማዊ ሕይወትን ይሰጥሃል። ከአምላክ ጋር ያስታርቃል። ከክርስቶስ ኢየሱስ ጋር በአንድነት ያኖርሃል። ሃሌሉያ! አውጀው አውጀው ይለኛል። ኢየሱስ ክርስቶስ የዲያብሎስን ሥራ ሊያፈርስ ተገለጠ። ኢየሱስ ክርስቶስ የዲያብሎስን ሥራ ሊያፈርስ ተገለጠ። ሰው የዲያብሎስ ሥራ ከዙሪያው ከፈረሰለት ሙሉ ሰው ይሆናል። ሰውን ሰው ያደረገው ኢየሱስ ክርስቶስ የዲያብሎስን ሥራ በማፍረስ ነው። ውድ ወገኖቼ ሆይ በዚህ ቃል እንደ ተባረካችሁ አምናለሁ። በሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ ቀርባለሁ። ደርበን ሳውዝ አፍሪካ ላይ በሚኖረን አገልግሎት እግዚአብሔር እንዲከብር በጸሎታችሁ አብራችሁን እንድትሆኑ እለምናችኋለሁ። በጆሃንስበርግ፣ በደርበን፣ በፕሪቶሪያ እና በተለያዩ የሳውዝ አፍሪካ ግዛት ያላችሁ ደርበን ላይ እንድንገናኝ እጋብዛችኋለሁ። ጌታ ኢየሱስ ክርስቶስ እጅግ ይባርካችሁ። በጣም እንደምወዳችሁ እናንተም ታውቃላችሁ። ከኔ ይልቅ የሚወዳችሁ የሰማይና የምድር ጌታ የሆነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሕይወቱን ሰጥቶ እስከ ሞት ድረስ ይወዳችኋል። እግዚአብሔር ይባርካችሁ። በጸሎታችሁ ከኛ ጋር ሁኑ። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ። አሜን።